ተማሪዎች እንዴት ናችሁ? ይሄ ጥያቄ ደግሞ ምን ይለናል? Draw a rectangle with the same area but with no side lengths the same as those of the given rectangle. በአማርኛ ስንተረጉመው ከተሰጠው ሬክታንግል ጋር አንድ አይነት ኤሪያ ወይም ስፋት ያለው ነገር ግን ጎኖቹ ከተሰጠው ሬክታንግል ጋር አንድ አይነት ርዝመት የሌላቸውን ሬክታንግል ሳሉ ይለናል ወይም አንድ አይነት ርዝመት ያልሆኑትን ሬክታንግል ሳሉ ነው ይለናል። እንግዲህ የዚህ ሬክታንግል የዚህ ሰማያዊ ሬክታንግል ኤሪያ ወይም ስፋት ስንት ነው? 1 2 3 4 5 6 6 square unit አይደለ? ወይም ደግሞ 6 unit square ማለት እንችላለን። እና ስለዚህ እኛ የፈለግነው ባለ 6 square unit area ያለው ነገር ግን ጎኖቹ ከዚህ የተሰጠን ሰማያዊ ሬክታንግል ጋር እኩል ያልሆኑ ሬክታንግልን እንድንሰራ ነው። እንግዲህ የዚህን ጎን እኔ ይሄ ጎን ስንት ዩኒት ነው? ዩኒት ስል ያው ሴንቲሜትር ሊሆን ይችላል፣ ኪሎ ሜትር ሊሆን ይችላል። ዩኒት ሲንባል ሳላወቅ ነው ነው ዩኒት የምንለው ማለት ነው፣ ወይም ምድብ የምንለው። እንግዲህ ይሄ 1 2 3 4 5 6 ባለ 6 ዩኒት 6 ዩኒት ወይም 6 ምድብ ርዝመት ያለው ሬክታንግል ነው ማለት ነው። እዚህ ጋር ደግሞ ቁመቱን ብናየው 1 አለ አይደል? ከዚህ እስከዚህ አንድ ዩኒት ነው። ያው በፊት እንደተነጋገር ነው ማለት ነው። ስለዚህ አንድ ዩኒት ነው። ስለዚህ አሁን ሳሉ የተባለው ሬክታንግል አንድ ጎኑ ባለ አንድ ዩኒት መሆን የለበትም፣ ሌላኛው ጎኑ ደግሞ ባለ 6 ዩኒት መሆን የለበትም። በፍጹም ከዚህ ሰማያዊ ሬክታንግል ጋራ ጎኖቹ እኩል መሆን የለበትም። ነገር ግን ኤሪያው ወይም ስፋቱ የግድ ከዚህ ጋር እኩል መሆን አለበት ወይም ደግሞ 6 ዩኒት ስኩዌር መሆን ይኖርበታል ማለት ነው። ስለዚህ አሁን በዚህ ጊዜ ምንድነው ማድረግ ያለብን? የግድ 6 ስኩዌር ዩኒቶች መሆን ይኖርበታል። ስኩዌር ዩኒትስ መሆን ይኖርበታል። ስኩዌር ዩኒት ይሄ እንግዲህ ኤሪያው ነው። ስለዚህ አሁን 6ን አንድ ጊዜ 6 አለ አይደለ? ይሄንን ባለ አንድ ረድፍ እና ነገር ግን ውስጡ 1 2 3 4 5 6 ዩኒት ስኩዌሮችን የያዘ ሬክታንግል ማድረግ እንችላለን። አሊያም ምን ማድረግ እንችላለን? ባለ 2 እዚህ ጋር ጻፈው ባለ 2 ረድፍ እና እያንዳንዱ 3 ዩኒት ስኩዌሮችን የያዘ ሬክታንግል መስራት እንችላለን። ይሄንን ምን ማለት እንደሆነ ላሳያችሁ። እንግዲህ 2 ረድፍ 1 2 3 ይሄ 1 ረድፍ ነው። ከዛ 4 5 6 ይሄኛው ደግሞ ሁለተኛው ረድፍ ነው። ስለዚህ 1 ረድፍ 2 ረድፍ እያንዳንዱ ረድፍ 1 2 3 አባሎች 1 2 3 ዩኒት ስኩዌሮች ያለው ሬክታንግል የዚህም ኤሪያ 10 ማለት 6 ስኩዌር ዩኒት ነው። 1 2 3 4 5 6 ስኩዌር ዩኒት የሆነ ሬክታንግል መስራት ይችላል ማለት ነው። ስለዚህ ቀደም እንደተነጋገርነው የዚህ ሬክታንግል ኤሪያ 6 ስኩዌር ዩኒት ነው ያው እንደተነገረን መሰረት። ነገር ግን ይሄ ርዝመት 3 ዩኒት ነው አይደል? 3 ዩኒት ነው። 3 ዩኒት ይሄኛው ደግሞ ሁለት ዩኒት አይደል? እዚህ አንድ ዩኒት፣ እዚህ ሌላው ዩኒት። እንግዲህ ዩኒት ስንል ኪሎ ሜትር ሊሆን ይችላል፣ ሴንቲሜትር ሊሆን ይችላል፣ አላወቅ ነው ኢንች ሊሆን ይችላል፣ አልተነገረንም። ስለዚህ ያው አንድ ሁለት ዩኒት ነው ማለት ነው። እና በተነገረን መሰረት የዚህ ሬክታንግል ጎኖች እና የዚህ ሬክታንግል ጎኖች ምንም አንድ አይነት አይደሉም። አንዱ 3 ሲሆን አንዱ 6 ነው፣ አንዱ 2 ሲሆን ሌላው 1 ነው ማለት ነው። አሁን ሌላም አይነት ሬክታንግል ከዚህ መስራት እንችላለን አይደለ? 6 ማለት 6 ስኩዌር ዩኒቶች የሆነ ከዚህ ጋራ እኩል ኤሪያ ያለው ማለት ነው። እሱ ደግሞ እንግዲህ ምንድነው እንዴት ነው የምናደርገው? ባለ 3 ረድፎችን አድርገን እያንዳንዱ ላይ 1 2 3 4 5 6 ማለትም እያንዳንዱ ረድፍ ላይ
ሁለት ሁለት ስኩዌር ዩኒቶች ያሉት ማለት ነው። እንደሱ አድርገንም ልንስል እንችላለን። አሁን በዚህ ጊዜ እንዴት ማድረግ እንችላለን? ይሄ 1 2 እንግዲህ አንዱ ረድፍ ላይ ሁለት ዩኒት ስኩዌሮች ይገኛሉ። ሌላኛው ረድፍ ላይ ሁለት ስኩዌር ዩኒቶች ይገኛሉ። እነዚህ ይቀርታ እነዚህ ማለት ነው። ከዛ የመጨረሻው ረድፍ ላይ ደግሞ ሁለት ዩኒት ስኩዌሮች ይገኛሉ። ስለዚህ እዚህ ጋር 5 6 ልበልበት። ስለዚህ ይሄም ሌላ ሬክታንግል ሊሆን ይችላል ማለት ነው። ልክ የዚህ የተሰጠንን ጥያቄው ላይ የተሰጠንን ህግ ያከበረ ሌላ ሬክታንግልን መስራት እንችላለን ማለት ነው። ስለዚህ በዚህ ሁኔታ ሰርቻለሁ ይሄንን ሬክታንግል እና እነዚህ 3ቱ ሬክታንግሎች ኤሪያቸው ወይም ስፋታቸው እኩል ነው። ሁሉም 6 ስኩዌር ዩኒት ነው ስፋታቸው ወይም ኤሪያቸው። ነገር ግን ቅርጻቸው ይለያያል አይደለ? እና የዚህ የልኬት ኤሪያ የተባለው ልኬት አንድ ነገር ምን ያህል እንደሚሰፋ ብቻ ሳይሆን ሌሎች ከሌሎች ቅርጾች ጋራ ስፋቱ እንዴት እንደሚወዳደር ሁላ ሊያሳየን ይችላል ማለት ነው።